ሀገሬ ጀግና በኢትዮጵያ ለመጣ ገንፍሎ ይወጣል። ያኮረፈው ታርቆ ባንድ ላይ ዘምቷል። ጉደኛ ማደረጓ የጨረቃ ቤት አረ ነኝና አሁን ባችን አይፈታም ድፍረት የወረስኩኝ
ከአባ ኮስትር በላይ ከጎጃሙ ጀግና አባጃሙ ጀግና ማረሚ ነፍጠኛ ለያሉ የሙታል ታሪክ አዋቂዎች ንገሩት በሞት ንገሩት እንጂ አይላችሁ ታሪክ እንዳቆየ ነፍጠኛው አባቴ ጀግናው የአማራ ልጅ ክተት ያለ ለታ ባንዲያ ተበተነ ቅዱ ተፈቶ ነረ ወንዱ ነረ በለው ነረ በለው ነረ በለው ነረ በለው አው ተሰማርቷል ነረ ጀኑ ነረ በለው ሳይማሩ ሂሳብ ሳይገሉ ፉከራ የታባቶቆ ሳይማሩ ሂሳብ ሳይገሉ ፉከራ ለትውልድ ጸር ነው የጌታቸው ሲራ አነረ በለ ወሊ ከመር ነው በርሳስ ያረሰ ነው መታገስን ምንድነው መቸቻል መቸቻል ንረጠንከኛውና አራናና ምንድነው መታገስ ያወናዋ ምንድነው መቸቻል አየማቱ ማለቀዋ ወናዋ ምንድነው ሲመቻል ከተደጋገመ ማርም ይሰለቻላዋ ወናናው ፈድኑ ደንደን አይዘንተየ አራናና ስጋንን ለአሞራን ጎን ለጥይትን ይላል ወታደሩ ወር ወታደሩ ይላል ወታደሩ አረና አረፋን ወናና ለዋወናው ለየ ኦካይሉም ናናና ወናናው ፈናናናናናናና አረግናንተያ አረናና የድሽቀው ጋጋታ ለዋወናው ነፍተኛውና ያመድፈድ ወብዳና ወናዋው ደርሶን አሲደልቀው አሲደልቀው ረናንተ ወያ ሲደልቀው አረናናው የሮጀቱ ጩሃታ ወናዋው ያፋንጅ ወላፋና ወናዋው አካሉን አሲፈቀው አሲፈቀው ረናንተኛው አረናናው ከበር ነፍስ አስቧና ወናዋው አገር ለማቆም ነው ጀግና ወደቀው ወናዋው ፈደኑ ወደኑ ወናዋው ሲልበታም ተቆራ አረናና አራዋጣትናና ወናዋዋ ወራጓበዝናና ወራጃሎ አረናና ማኗረ ምንበጀና ወናዋዋ ማኗረን ምን አባቱ ወረናንተ ወያ አረናና አስቃጠል ያየና ወናዋዋ ሰው ከነ ህይወቱ አልፋላፍ ጻናተው ወናዋዋ ታርደው የሞቱ መረጠንከኛውና እየሞቱ አረናና እየሞቱ ወናዋዋ እየሞቱ ተስፋ ምን ሊበጀንል ምስምና አባቱ ወናዋዋ ምን አባቱ ወይ ወታደር ያስከብራትና ገርማን ይወራ Thank you.
ወራ ሀገር የ የዱሮውን ታሪክ ተነሳሳ አሳምነው ዝዬ እባክህ ተነሳ ራገሬ ያያት የቅድመ አያት ታሪክ የወረሰ ለምዬ ኢትዮጵያ ቀድሞ የደረሰ የአማራው ልዩ ኃይል ስብናን ተላብሶ የሰሜኑን እንባ በተለው አብሶ አሳምነው አለ አጥንቱን ከስክሶ ራገሬ መተከል ከአማራ ነጥሎ ማየት ራያን ከአማራ ነጥሎ ማየት ወልቃይትን ከአማራ ነጥሎ ማየት ውሃ መለመን ነው ከደረቅ አለት ራያ ከበሩ ቀይሰናል መተከል ከበሩ ቀይሰናል ወልቃይት ከበሩ ቀይሰናል ተነኩንም ያው ነው ታነኩን ይቀራል ከፍቼ ባሳየው ያፈሙዙላንቃ ብቱ ተወደደ መሬት ተሰንጥቃ ረገዳይ ረጀግነው ናማ አረፋን ሆና ረገዳይ ናማ ደመን ማነው ረደመን ማነው ከጥንትም ያውቀኛል ከነዘር ወላጁ ሲያለበው የዋለው ይቀረናል ደጁ ረገዳይ ረጀግነው ናማ ወንዱ ናማ አረፋን ሆና ፋኖ ናማ በልኝ ማዲ ረ ነብሮ ኧረ አገር ልጅ ነብሮ ረፋናው ነብሮ ወንድ ልጅ ተወልዶ ካለበሰ ሱሪ ታዲያሳ ወንድ ልጅ ተወልዶ ካለበሰ ሱሪ ደፍሮ ካልተነሳ ለክተት መክቱ ለእናት አገር ጥሪ ቀሚስ እናንዱ ሰው ይሄና ሳፈረ ረገዳይ አበለ ጀግናው መብረቁ የሰንጨርጨት የማምንብ እንጂ የለው ማንጨት አረ ካንቺ መዋረክ እናት አለም የማይካድራም እናት ሐዘኑንም ተይው የጭናም እናት ሐዘኑንም ተይው የጎንደር እናት ፍርዳችን ከላይ ነው በርች በጾለቱ ረናማ ረጀግነው ናማ አይዞሻች ደመን ማነው አልጠራም ይሉኛል የሴረኛው ጋኑ አልጠራም
ይለኛል የሴረኛው ጋኑ ሱን አቅርቡት ይጠራል በቀኑ ረናማ አይዞሽ እናቴ አልሞትብሽም አይዞሽ ኢትዮጵያ አልሞትብሽም የአገሬ ጀግና ጥሎኛ አይሸሽም አውቅለቱ ከጓደኞቹ ሁሌት የተለየ እንደ አጥቢያ ኮከብ ሲነጋ ታየ ረናማ ነብሮ 27 ዓመት በደም ዘርፈውናል በደም ገለውናል እስኪ ልሂድለት የሰውን ጊዜ ያለው ወድቆ የሚነሳበት ረጀግናው ወንዱናማ እስኪ ልሂድለት በልኝ ማዳ ደመን ማናው ደመን ማናው ረደመን ማናው ምሳ መቀሌ ነኝ ራቴ ሽራሮ ምሳ መቀሌ ነኝ ራቴ ሽራሮ ስራና ጠብቀይ ከሰረከው ሽሮ ረጀግናው ተወንዱናማ ረጀግናው ነው ረናብሮ ረናብሮ ረናማ ነብሮ የቱ ያወካውን መጋገር ቢያቅታቸው ሴቱ ያወካውን መጋገር ቢያቅታቸው ሊቱ ሊቱ ጠጣው ሊትበሊት ሊሆኑ ሊቱ ሊቱ ጠጣው ሊትበሊት ሊሆኑ አወቁት መሰለኝ ሰው እንደማይሆኑ ወታደር የጦሩ መሪ መሪሽ ቃጥ ሊትቀምጠም ሰባሪ ጥይታቸው ውሸት ሆነና ነገሩ ረደኑናማ ውሸቱ ሆነና ነገሩ እሳት የገቡ አመድ ሆነው ቀሩን ረደኔ መገንዬ ረደኔ ረደኔ የኢትዮጵያ ጀግና አንገረ ጎበዝናማ አንገረ ወንድናማ አረደን አደንናን አሳረኛ አናት አድዋ ያለሹ ሸረም ላይ ያለሹ መቀሌም ያለሹ አረደን አደንናን መቀሌም ያለሹ ህዋትን ጥሎብሽ ወልደሽ የመከርሽው አደን አደን የመረመገን እስከናን እዚህ ጎጃሜ ናገር እስከናን እዚህ ጎንደር ናገር